አመለካከት ነገሮችን ሁኔታዎችን የምትረዳበት መንገድ ነው። ያንተ እይታ ለምሳሌ አይነ ላይ አረንጓዴ መነጸር ብታደርግ ነገሮች ሁሉ አረንጓዴ ሆነው ይታያሉ። የቆሸሸ መነጸር ብታደርግ ቆሸሸው ይታያል። ችግሩ እኮ ካንተ አይደለም ከመነጸሩ። አየህ ብዙ ጊዜ ሰዎች ወደው ክፉ አይሆን ወደው አመለካከታቸው በቃ እኔ መቀየር አልችልም መለወጥ አልችልም እንፈልጉን ማሳካት አልችልም አይሉ። ሆነ ብለው አይደለም ይሄ ነገር የሚመጣው በህይወታቸው ውስጥ በገጠማቸው ባሳለፉት ነገር ምክንያት እይታቸው አመለካከታቸው ይንሸዋል። ፎቅ ላይ ሆኖ ከላይ ወደ ታች የሚያይ ሰውና መሬት ላይ ሆኖ የሚያይ ሰው እኩል አይነት እይታ አይኖራቸው። ፎቅ ላይ ያለ ሰው ከኋላ የሚመጣውን መኪና ሊያይ ይችላል። ከርቀት ያለውን ጣሪያ ሊያይ ይችላል። መሬት ላይ ያለ ሰው ግን የሚያው ቅርቡ መሬቱ ጋር ያለው እንዲጋ ያስባል አሽዋ ነው። አየ በህይወት አስፍቶ የሚያይ ሰውና ፊት ለፊቱ ብቻ የሚመጡበትን የሚያይ ሰው እኩል ህይወትን አይኖራል። አስፍቶ የሚያይ ሰው ነገን ያስባል፣ ህልም አለው፣ ይሮጣል፣ አላማ አለው፣ ምን ቢያደርግ የት እንደሚደርስ ያውቃል። ነገሮችን በቅርብ ብቻ የሚያይ ሰው በቃ ለሰርቫይቫል በቃ ለመሮጥ በቃ የውር ደሞዙን ተቀብሎ የሆነች ነገር ለማድረግ እንደው የቤት ኪራይ እንደው ቢቀንስለት ሁሉ ደስ ይለዋል። ኑሮ እንደው ባይወደድ ደስ ይለዋል። ኑሮ እኮ ሁልጊዜ እየተወደደ ነው የሚቀጥለው። ኑሮ ረክሶ አያውቅም። ከንጉሱ ዘመን ጀምሮ ኑሮ እንደተወደደ ነው። ይሄ ሰው ኑሮ ቢቀልለት የማይመስሉ ነገሮችን ነው የሚያስብ። ለምን? አመለካከቱ በውጫዊ ነገሮች ተቀብሏል። ሁኔታዎች፣ ሰዎች የእሱን ህይወት እንደሚቀይሩ ነገር ዋናው ደግሞ ፓወሩ ያለው ውስጥ ነው። ፍለጋ ውጪ ከወጣ አታገኝም። እንደ ፊኛው ማለት ፊኛ ከፍ ብሎ የሚወጣው ለምንድን ነው? ቀለሙ አይደለም ንፋሱ አይደለም ፊኛውን ከፍ የሚያደርገው፣ በውስጡ የተሞላው አየር ነው ከፍ ብሎ እንዲወጣ የሚያደርገው ፊኛ ነው። አንተን ከፍ የሚያደርግ ከሰው በላይ የሚያደርግ ትልቅ ቦታ የሚያደርስ ነገሮችን የምታይበት መንገድ አመለካከት ውስጥ ከተቀየረ ውጪውን መቀየር በጣም ቀላል። ብዙ ሰዎች ግን ውጪው እስኪቀየር ይጠብቃሉ። ሁኔታዎች እንደው ሀገሬ ብትረጋጋ ሰላም ብትሆን ቤተሰብ ቢረዳኝ የሆነ ገንዘብ ቢሰጠኝ እኔ እኮ ጥሩ አቅም አለኝ የሚያግዘኝ ጠፋ ይላሉ። ማንም እስኪመጣ አልጠብቅ። ማንም ያንተን ህይወት አይቀይረው። አመለካከት ለነገሮች ያለህ እይታ ግን ህይወትን እስከ መጨረሻ